ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ኦትሚል አፕል ማፈን አብረን እንስራው አጃ ወይንም ኦትሚል የቀረፋ ዱቄት ወይንም ሲናመን ቤኪንግ ፓውደር ጨው ወተት እንቁላል ስኳር የሌለው የአፕል ሶስ ማር ቫኒላ የደረቀ ክራንቤሪ አሁን በመጀመሪያ እንግዲህ የምናደርገው የደረቀ እንትኖቹን ኢንግሪዲየንት አይነቶቹን እንቀላቅላለን። አሁን እዚህ ጋር የአጃውን ቤኪንግ ፓውደሩን ጨው ቀረፋውን እዚህ ጋር እናደርጋለን ማለት ነው። አሁን ይሄን ቀላቅለን እንደዚህ ቀላቅለን ይሄን ወደ ጎን እናደርግና በሌላ ቦል ደግሞ እንቁላሉን ይሄንን ቫኒላውን ማር እና ይሄ አፕል ሶስ ግሮሰሪ ውስጥ የሚሸጠው ይሄ አፕል ሶስ የለም unsweetened የሆነው እንትን የሌለው እሱ መግዛት ነው እና አፕል ሶስ ከመስራት እሱን ማድረግ ይሻላል እና ይሄ ነው ሚክሳችን። ይሄ በጣም ሄልቲ ነው። እዚህ ጋር ይሄንን አምጥተን ሊኩዊዱን ከደረቁ ጋር እናደርገዋለን። ይሄ ቬሪ ሲምፕል ነው። አሁን ይሄንን መቀላቀል ማለት ነው። ይሄ በጣም ሄልዚ የሆነ ማፈን ነው። እንደዚህ ኦትሚልን ብቻውን ከምንበላው ሌላ ኦፕሽን ነው፣ ሌላ ምርጫ ነው። ይሄ ስራም ቁርስም ስኩልም ይዘን መሄድ እንችላለን። አሁን እዚህ ጋር ወተታችን ይጨመራል። አሁን እንደምታዩት ይሄ ምንም አይነት ቅባት የለውም። አሁን እዚህ ላይ ድራይ ክራንቤሪ እንጨምረዋለን። እና ሚክሳችን ሬዲ ሆነ ማለት ነው። አሁን ኦቨናችን በ350 ፕሪሂት እናደርጋለን፣ እናሞቃለን። ከዛ በኋላ ይሄንን በ12 የማፈን ግሪስ ሊሆን ማለት በኦይል እንትን ያለ ማፈን መጋገሪያ አዘጋጅተን ይሄ 12 ቦታ ከፋፍለን እንጋግረዋለን ማለት ነው። አሁን ፕሪሂት እናደርገው ኦቨናችን። አሁን እንግዲህ በተለያዩ 12 አይነት እንትኖች እናካፍላቸዋለን። ማፈን ይሄ ግሪስ ይሆናል። እንትን ስፕሬይ አድርጌበታለሁ ኦይል። አሁን ይሄን ማከፋፈል ብቻ ነው።
እንዳሳየኋችሁ 12 ቦታ ከዋጣኩት ይሄን ይመስላል። በ350 ከ25 እስከ 30 ደቂቃ ኩክ አድርጌ አሳያችኋለሁ። እንግዲህ ይሄን ይመስላል ማፍናችን። ይሄ በጣም የጤና ፉሊ ጤና ያለውን ማፍን ነው። ውስጡ ምንም አይነት ፍላወር የለውም እና ራሱ እንደዚህ ስቲክ ያደረገውና በጣም ልክ ፍላወር ስለሌለው ነው በጣም ፖፕ ያላለውን። ግን ስታዩት በጣም ቆንጆ ነው፣ ሄልዚ ነው። አይ ሆፕ እንደምትወዱት ተስፋ አድርጋለሁ። ቆንጆ ስናክ ብሬክፋስትም ሊሆን ይችላል ቱጎም ሊሆን ይችላል። እና አመሰግናችኋለሁ ስላያችሁኝ፣ ስለ ሰብስክራይብ ስለምታደርጉኝ፣ ኮሜንት ስለምትሰጡ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩ።